ሰላም ተመልካቾቻችን እንዴት አላችሁ? እንደተለመደው አንባ ዲጂታል እንለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ቅዳሜ ጥር 14 2014 ከያዝንላችሁ ዜናዎች መካከል በሱዳን ፖለቲካ ውስጥ ተጽኗቸው ከፍተኛ መሆኑ የሚነገርላቸው የሀገሪቱ ሉዓላዊ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ዛሬ በድንገት አዲስ አበባ ተገኝተዋል። ዝርዝሩን ይዘናል። በሌላ በኩል አዲስ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድም አዲስ አበባ ተገኝተዋል። በጥምቀት ባሎክ ታይቷል የተባለውን ህገወጥ ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግም ተጠይቋል። አንዲት የኢትዮጵያ ጎረቤት ሀገር ጦርነቱ መፍትሄ እንዲያገኝ ከኢትዮጵያ ጋር ተቀራርባ እንደምትሰራ ገልጻለች። የትኛው ሀገር እንደሆነች ሰማላችሁ። በውጭ ሀገራት የሚገኙ የኦሮሞ ድርጅቶች ብሔራዊ ውይይቱ ከመንግስት ውጪ በሆነ አካል እንዲመራ ጠይቀዋል። ሌሎች ዜናዎችን አክለን እንደተለመደ የውጭ ሀገራት ገንዘቦች ዛሬ ቅዳሜ በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በውጭ ሀገራት የሚገኙ የኦሮሞ ድርጅቶች ብሔራዊ ውይይቱ ከመንግስት ውጪ በሆነ አካል እንዲመራ ጠየቁ። በተለያዩ የአሜሪካና አውሮፓ ሀገራት የሚገኙ 63 የኦሮሞ ድርጅቶች ብሔራዊ ውይይቱ ከመንግስት ውጪ በሆነ አካል እንዲመራ ጠይቀዋል። ድርጅቶቹ በጋራ በወጡት መግለጫ ላይ እንዳሰፈሩት በኢትዮጵያ ሀገራዊ ምክክር ለማካሄድ ሂደት ላይ እንደሚገኝ አስታውሰው፣ ሆኖም ግልጽ ባልሆኑ መለኪያዎች መንግስት ለብቻው የኮሚሽኑን አዋጅ ማጽደቁን ጠቅሰዋል። ከዚህ በተጨማሪም መንግስት በአሁኑ ጊዜ ከቁልፍ ባለድርሻ አካላት ጋር በቂ ምክክር ሳያደርግና ግልጽ ባልሆነ ሂደት ኮሚሽኑን የሚመሩትን ኮሚሽነሮች የመምረጥ ሂደት ላይ መሆኑንም ገልጸዋል። እነዚሁ ድርጅቶች የተሳካ ሀገራዊ ምክክር ለማካሄድ መንግስት ገለልተኛውና ነጻው አካል አለመሆኑንም ጠቅሰው በገለልተኛ አካል እንዲመራ ነው ያሉት። ድርጅቶቹ በመግለጫቸው በአሁኑ ጊዜ በኢትዮጵያ የሚታዩ መልከ ብዙ ፖለቲካዊ ችግሮችን በሰላማዊ መንገድ ለመፍታት ይበጃል ያሏቸውን የመፍትሄ ሀሳቦች ሰንዝረዋል። ከእነዚህ መካከል በኦሮሚያ፣ ትግራይ፣ አማራ፣ አፋርና ቤኒሻንጉል ጉሙዝ በመንግስትና በታጠቁ ኃይሎች መካከል የተኩስ አቁም ስምምነት እንዲደረግ የሚለው ይገኝበታል። ከዚህ በተጨማሪም በግጭት ምክንያት የሰብአዊ አቅርቦት ለሚያስፈልጋቸው አካባቢዎች ያለ ቅድመ ሁኔታ ያልተገደበ የምግብና የመድኃኒት አቅርቦት እንዲዳረስም ጠይቀዋል። በቅርቡ መንግስት ከእስር ለፈታቸው ፖለቲከኞች እውቅና የሰጡት ድርጅቶቹ ያለ ቅድመ ሁኔታ በአስቸኳይ ቀሪ እስረኞች እንዲለቀቁ ሲሉም ጥሪ አቅርበዋል። ይህ በቁም እስር ላይ የሚገኙትን የኦሮሞ ነጻነት ግንባር ሊቀመንበርን እንደሚያካትትም ነው ድርጅቶቹ ያመለከቱት። የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳን ዳግሎ አዲስ አበባ ገቡ። የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሐምዳን ዳጋሎ አዲስ አበባ የገቡት በዛሬው ዕለት ነው። ዳጋሎ አዲስ አበባ ሲደርሱ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩና አቀባበል አድርገውላቸዋል። የሱዳን ዜና ወኪል ሱና እንደዘገበው ከሆነ ሄሜቲ ወደ ኢትዮጵያ የመጡት ለሁለት ቀናት ለሚቆይ ይፋዊ የስራ ጉብኝት ሲሆን በቆይታቸው ስማቸው ካልተጠቀሱ ከፍተኛ የኢትዮጵያ መንግስት ባለስልጣናት ጋር ይወያያሉ። የዳጋሎ የኢትዮጵያ ጉብኝት ከባለፈው ዓመት ወዲህ በድንበር ጉዳይ ውዝግብ ውስጥ ለሚገኙት ኢትዮጵያና ሱዳን አዲስ ነገር መሆኑ ተጠቅሷል። ኢትዮጵያና ሱዳንን እያወዛገበ የሚገኘው የአልፋሽቃ አለም መሬት ጥቅምት 24 2013 ትግራይ ውስጥ ጦርነት ሲቀሰቀስ የኢትዮጵያ ጦር ከድንበር አካባቢ መልቀቁን ተከትሎ ነበር ሱዳን ቦታውን በኃይል የተቆጣጠረችው። አወዛጋቢው የአልፋሽቃ ትሪያንግል ከሱዳን በስተምስራቅ ከኢትዮጵያ ደግሞ በስተምዕራብ የሚገኝ ለእርሻ ምቺ በተለይ ደግሞ ለቅባት እህሎች ምርት የሚውል ለም መሬት የያዘ ቦታ ነው። 250 ስኩዌር ኪሎ ሜትር የሚሸፍነው አልፋሽቃ 600 ሺህ ኤክር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባስላም ወንዞች በቅርበት ይገኛሉ። አዲሱ የአሜሪካ ልዩ መልእክተኛ በአዲስ አበባ ከአፍሪካ ህብረት ኮሚሽን ሊቀመንበር ጋር ተወያዩ። ከሹመታቸው በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ የመጡት አዲሱ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በአዲስ አበባ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ማህመድ ፈቂ ጋር ተወያይተዋል። ሳተርፊልድ አዲስ አበባ የመጡት በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ከሆኑት ሞሊፊ ጋር ሲሆን ሁለቱ የአሜሪካ ባለስልጣናት ባለፉት ቀናት በሌሎች ሀገራት ጉብኝት አድርገዋል። ሳተርፊልድና ሞሊፊ ጉብኝት ካደረጉባቸው ሀገራት መካከል ቀድሞ ሳውዲ አረቢያ ሲገኙ ከዚያም የፖለቲካ መረጋጋት በራቃት ሱዳን ቆይታ አድርገዋል። በሱዳን ቆይታቸው ከሚመለከታቸው አካላት ጋር ውይይት ማድረጋቸውም ተነግሯል። አሁን አዲስ አበባ የሚገኙት አዲሱ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ እና በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊው ሞሊፊ በቆይታቸው ከየትኞቹ የኢትዮጵያ መንግስት ባለስልጣናት ጋር እንደሚወያዩ በይፋ የተገለጸ ነገር የለም። ዴቪድ ሳተርፊልድ ለዘጠኝ ወራት የአሜሪካ ልዩ መልእክተኛ ሆነው ያገለገሉትን አምባሳደር ጄፍሪ ፌልትማንን የተኩ መሆናቸው ይታወቃል።
በማይ አይኒና ዲሃሩሽ መጠለያዎች ይገኙ የነበሩ ሃይ ኤርትራውያን ስደተኞች ህይወት ማለፉ ተነገረ። በትግራይ ክልል ውስጥ በሚገኙት ማይ አይኒና ዲሃሩሽ ስደተኛ መጠለያዎች ይገኙ የነበሩ ሃይ ኤርትራውያን ስደተኞች ህይወት ማለፉ ተነግሯል። የተመድ ስደተኞች ከፍተኛ ኮሚሽን እንዳስታወቀው በመጠለያዎቹ ይገኙ የነበሩት ሃይ ኤርትራውያን ስደተኞች ባለፉት 6 ሳምንታት ብቻ በመድኃኒት እጥረት ህይወታቸው እንዳለፈ ነው ያስታወቀው። በሁለቱ የስደተኛ መጠለያዎች 25000 ኤርትራውያን ስደተኞች እንደሚገኙ የገለጸው ኮሚሽኑ ስደተኞችን ወደ ሌሎች መጠለያዎች ለማዛወር በመንግስትና ህወሓት መካከል ተኩስ አቁም እንዲደረግ ጠይቋል። ኮሚሽኑ በስደተኞች መጠለያዎች አካባቢ ከ3 ሳምንት በፊት የአየር ድብደባ ከተፈጸመ ወዲህ ሰራተኞቹ ወደ መጠለያዎቹ መሄድ እንዳልቻሉ ማክሎ ገልጿል። በጥምቀት በዓል ወቅት ታይቷል የተባለውን ህገወጥ ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግ ተጠየቀ። በጥምቀት በዓል ወቅት ታይቷል ያለውን ህገወጥ ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግ የጠየቀው የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። ጉባኤው ይህንኑ የጠየቀው ጥር 12 2014 ከጥምቀት በዓል አከባበር ጋር በተያያዘ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በቡራዩ ከተማ አስተዳደር ስር በምትገኘው ቦይ ብላ ቅድስት ማርያም ቤተክርስቲያን ታቦት ወደ ማደሪያዋ ለማስገባት በነበረው ስነስርዓት ላይ በተፈጠረ አለመግባባትና ግጭት ህይወታቸውን ያጡ ወገኖችን አስመልክቶ በወጣው መግለጫ ነው። በግጭቱ ህይወታቸውን ላጡት ግለሰቦች ሀዘኑን የገለጸው የኢትዮጵያ ሃይማኖት ተቋማት ጉባኤ የጥምቀት በዓልም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአደባባይ ከሚከበሩት ታላላቅ በዓላት አንዱ መሆኑን በመጥቀስ የበዓሉ ስነስርዓትም በዩኔስኮ ከተመዘገቡት ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበ ዓለም አቀፋዊ ክብረ በዓል መሆኑንም አስታውሷል። ሆኖም ከቅርብ ጊዜ ወዲህ ሃይማኖትን ሽፋን በማድረግ የሚንቀሳቀሱ ግለሰቦችና ቡድኖች የሃይማኖት ተቋማትን የጥላቻና የብጥብጥ ምክንያቶች የማድረግ አዝማሚያ ሳይተዋል በሚል ድርጊቱን አውግዟል። በተለይ ከጥምቀት በዓል አከባበር ጋር ተያይዞ ታይቷል ያለውና ተገቢ ያልሆነ ህገወጥ እንቅስቃሴ ሲል የገለጸውን ድርጊት ሊታረም የሚገባው መሆኑን የገለጸው ጉባኤው ይህን ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግ ከመጠየቁም በተጨማሪ ለመላው ህዝብ የተደረሰበትን ውጤት በግልጽ እንዲያሳውቅም ብሏል። በተጨማሪም መንግስት የሃይማኖትንና የዜጎችን ሰላምና ደህንነት የማስጠበቅ ህጋዊ ተልእኮውን ህግና አሰራርን መሰረት በማድረግ እንዲሰራ ማሳስበዋል። ኬንያ ጦርነቱ መፍትሄ እንዲያገኝ ከኢትዮጵያ ጋር ተቀራርባ እንደምትሰራ ገለጸች። ኬንያ በኢትዮጵያ ያለው ቀውስ መፍትሄ እንዲያገኝ የምታደርገውን ጥረት ሁሉ በሰከነ ሁኔታ ተቀራርባ በመስራቷ እንደምትቀጥል ገልጻለች። የኬንያ የውጭ ጉዳይ ሚኒስትር ራይቼል ኦማሞ እንዳሉት ሀገራቸው ኢትዮጵያን ችላ እንደማትላትና የሰከነና የተለሳለሰ ዲፕሎማሲን በመጠቀም የተከሰተውን ችግር እንዲያበቃ አብራት መስራቷን ትቀጥላለች። ሚኒስትሯ ይህን የተናገሩት ትላንት አርብ የኬንያን የውጭ ፖሊሲና አካባቢያዊ ሁኔታዎች በተመለከተ ናይሮቢ ውስጥ በሰጡት ጋዜጣዊ መግለጫ ላይ ነው። የውጭ ጉዳይ ሚኒስትር ራይቼል ኦማሞ ምንም እንኳን ጊዜ የሚጠይቅ ቢሆንም ኢትዮጵያ ከስምምነት ላይ ለመድረስ የሚያስችል አቅም አላት ብላ ኬንያ እንደምታምን ገልጸው ለዚህም በቅርቡ የፖለቲካ እስረኞች የመለቀቃቸው እርምጃን እንደ በጎ ጅማሬ ጠቅሰዋል። ሚኒስትሯ አክለውም በአገሪቱ ካለው ወቅታዊ ሁኔታ አኳያ በብሔራዊ ውይይት በተኩስ አቁምና ሰብዓዊ እርዳታን እንዲቀርብ መንገድ ማመቻቸትን በሚመለከት ከኢትዮጵያ ጋር ተቀራርበው ሲሰሩ እንደነበር ተናግረዋል። ኬንያ በምስራቅ አፍሪካ የትልቅ ምጣኔ ሀብት ባለቤትና በአካባቢው ሀገራት መካከል ተጽዕኖ ፈጣሪ ከሆኑ ጥቂቶች አንዷ ስትሆን በተጨማሪም ከምዕራባውያን ሀገራት ጋር የቀረበ ጠንካራ ግንኙነት ያላት ሀገር መሆኗም ይታወቃል። ራሷን የጠፋች የ11 ዓመት ታዳጊ እናት ፌስቡክ እና ስናፕቻትን ከሰሱ። አንዲት እናት ልጃቸው ራሷን የጠፋችው በማህበራዊ ሚዲያ ሱስ እንደሆነ ተናግረው ፌስቡክ እና ስናፕቻትን ከሰዋል። መጠሪያውን ወደ ሜታ የቀየረው ፌስቡክ እና ስናፕቻት ልጃቸው ራሷን ለማጥፋቷ ተጠያቂ እንደሆኑም እናቷ ተናግረዋል። አምና ራሷን የጠፋችው የ11 ዓመቷ ታዳጊ ሰሊና ሮድሪጌዝ በዩናይትድ ኪንግደም አንፊልድ ነው የምትኖረው። ፌስቡክና ስናፕቻት ለተጠቃሚዎች ያቀረቡት አደገኛ አሰራር ለታዳጊዋ ሞት ምክንያት ነው በሚል ክስ ተመስርቷል። መቀመጫውን ካሊፎርኒያ ያደረገው ተቋም ባቀረበው ክስ መሰረት ሰሊና ለህልፈት የተዳረገችው ከመጠን ባለፈ የኢንስታግራም እና ስናፕቻት ሱስ ምክንያት ነው። እናት ልጃቸው ማህበራዊ ሚዲያ እንዳትጠቀም የኤሌክትሪክ መሳሪያዎችን በተደጋጋሚ ቀምተዋት እንደነበር ተነግረዋል። ነገር ግን ደጋግማ ወደ ማህበራዊ ሚዲያ ትመለስ እንደነበረም እናትየው ተናግረዋል። ሰሊና በተደጋጋሚ ለሱስ የአእምሮ ሕክምና ተደርጎላል ታል እንደ ሰሊና የማህበራዊ ሚዲያ ሱስ ያለበት ሰው እንዳልገጠማቸውም ሐኪሟ መናገራቸውም በመግለጫው ላይ ተመላክቷል። ሰሊና ከመሞቷ በፊት በድባቴና እንቅልፍ በማጣት ትሰቃይ ነበርም ተብሏል። በተለይም የኮሮና ቫይረስ ከተከሰተ ወዲህ ማህበራዊ ሚዲያ ላይ የምታጠፋው ጊዜ ጨምሮ እንደነበርም የሚነገር ሲሆን በበይነመረብ ለወሲባዊ ብዝበዛ ከመጓለጧ ባሻገር ምስሎቿ በክፍል ጓደኞቿ ማህበራዊ ሚዲያ ላይ ተለቆ ነበር። ይህ ክስተትም የአእምሮ ህመሟን አባብሶታል የተባለው ክስ የተመሰረተባቸው
ማህበራዊ ሚዲያ ተቋሞች ሆን ብለው ጎጂ ምርትን ለገበያ በማቅረብ ነው ፍርድ ቤት የሚጠየቁት። የስናፕቻት ቃል አቀባይ በሰሊና ሞት ሀዘን እንደተሰማው ለቢቢሲ ቢገልጽም ክሱን በተመለከተ አስተያየት ከመስጠት ተቆጥቧል። ከአእምሮ ጤና ባለሙያዎች ጋር ሆኖ ገጹን ጤናማ ለማድረግ እየሰራ እንደሚገኝም ገልጿል። ሆኖም ፌስቡክ እስካሁን በጉዳዩ ላይ ምላሽ አልሰጠም። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ60 ሳንቲም ተገዝቶ በ50 ብር ከ59 ሳንቲም ሲሸጥ ውሏል። አንድ ዩሮ በ56 ብር ከ26 ሲገዛ በ57 ብር ከ38 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ64 ብር ከ51 ሳንቲም ተገዝቶ በ65 ብር ከ80 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ22 መሸጫው ደግሞ 12 ብር ከ46 ሳንቲም ነበር። የሳውዲ ሪያል 11 ብር ከ96 ሳንቲም ተገዝቶ በ12 ብር ከ20 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ47 ሳንቲም መሸጫው ደግሞ 159 ብር ከ60 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።